ዘመንሽ ጥላ ተባለች በድሬዳዋ ገንደገራዳ ጤና ጣቢያ ውስጥ በነርስነት ሙያ በተለይም የቤተሰብ ምጣኔ ላይ እያገለገለች ትገኛለች። ሲስተር ዘመን በሳምንት ሁለት ጊዜ ከአጋሯ ጋር በመሆን የቤተሰብ ምጣኔ ትምህርቱን እናቶች ካሉበት መንደር ድረስ በመዝለቅ ታቀርባለች። ከቤተሰብ ምጣኔ ትምህርቱ ባሻገር አገልግሎቱም እናቶች በቤታቸው እንዲያገኙት ይደረጋል። ይሄ የሉፕም ችግር የሁሉም ችግር ነገረኝ። እኔ በቃ ያማረጥኩት ምርጫዬ ሉፕ ሆነ ማለት ነው። የመጀመሪያ ልጄ ያው አሁን 6ኛ አመቱን ጨርሶ ወደ 7 ነው። ይሄ ደግሞ 3ቱን ወር ጨርሶ ወደ 4 ወሩ ነው። እንግዲህ ሁለቱም ይሁንና እንደምታዩ ነው። በድሬዳዋ ከተማ አስተዳደር ጤና ቢሮ እየተገበረ ያለው ፍራይዴ ኢኒሼቲቭ የሚባል መርሃ ግብር ከተማዋ በቤተሰብ ምጣኔ በኩል መልካም ውጤት እንድታስመዘግብ እገዛ አድርጓል። ፍራይዴ ኢኒሼቲቭ የሚባል ነገር አለ። ፍራይዴ ኢኒሼቲቭ ማለት ሳምንታዊ የአርብ ቀጠሮ ማለት ነው። የሳምንቱን ሪፖርታችንን ወደ ቢሮ እንልካለን። ይሄን ያልደርሰናል፣ በዚህ ውጤታችን እዚህ ደርሷል፣ ከዚህ በኋላ እንዴት ነው የምንሰራው የሚለውን የምናይበት ነው ፍራይዴ ኢኒሼቲቭ የሚባል ማለት ነው። ስለዚህ በዛ በፍራይዴ ኢኒሼቲቭ ላይ በጣም ብዙ ለውጥ አግኝተናል። ቀርበን እንደ ቤተሰብ እንደ ጓደኛ ቤታቸው ገብተን ከኤክስቴንሽኖች ጋር አብረን በመሆን ተቀራርበን ሁሉን ነገር ተወያይተን አውርተን ተማምረን አስረድተን ነው የምንወጣው። ስለዚህ የማይቀበል አይምሮ የለም። ካስተማርካቸው ይቀበላሉ፣ እናስተምራቸዋለን፣ ይቀበላሉ፣ የመረጡትን መድኃኒት ይጠቀማሉ። ተጠቅመው ደግሞ ላልተጠቀሙትኝና ላላወቁትኝ ማስተማሪያም ይሆናሉ እነዛ ተገልጋዮች። በድሬዳዋ ከተማ እየተገበረ የሚገኘው የቤት ለቤት የቤተሰብ ምጣኔ ትምህርትና አገልግሎት የተሻለ ውጤት እንዲያስመዘግብ አድርጓል። 2008 2009 2010ም ውጤታማ ነበር። እኛ ወደኋላ የተቀነሰበት ነጥብ የለም። ሌላው ደግሞ መጀመሪያ ትስስር የሌለበት ላይ ስልጠና ሰጠን፣ ወደዚህ ትስስሩን የማጠናከር ስራዎች ሰራን። ሁለቱ ቁልፍ ነገሮች ከዚህ ለውጦቹ እንዲመጡ ያደረጉ ናቸው።